በመከተል ደግሞ ጠቅላይ ሚኒስትሩ በፓርላማ ተገኝተው ካነሷቸው ሐሳቦች መካከል ኢትዮጵያ በዲፕሎማሲው ግንኙነት ያደረገች ያለችውን ስራና በተለይም ደግሞ ህግን በማስከበር ዘመቻው የጎረቤት ሀገሮች ሲወጡት የነበረውን ሚና አንስተዋል እንዲሁም ደግሞ አመስግነዋል። ይህንንም በተመለከተ ባልደረባችን አሳየናቸው ክፍሌ የሚያቀርበው ዘገባ አለ ተከታትለን እንመለስ። ለህዝብ ተወካዮች ምክር ቤት አባላት ዛሬ ጠቅላይ ሚኒስትሩ ወቅታዊ ጉዳይ ላይ በሰጡት ማብራሪያ ትኩረት ከሰጡባቸው ጉዳዮች መካከል በዲፕሎማሲ ዘርፍ የተሰሩ ስራዎችን በተመለከተ ነው። ለዘመቻው ስኬት ሁሉም ጎረቤት ሀገራት ከፍተኛ ሚና ነበራቸው ያሉት ጠቅላይ ሚኒስትሩ ላደረጉት ድጋፍም በይፋ ምስጋናን ቸረዋል። የህወሓት የከፋፍለ ግዛ ሴራ በሀገር ውስጥ ብቻ ያበቃ አይደለም ያሉት ጠቅላይ ሚኒስትሩ ጎረቤት ሀገራትንም ለመከፋፈል ህወሓት ሲሰራ እንደነበረ ገልጸዋል። በዚህ ውስጥ በጣም የሚያሳዝነው ሱዳን ጋር የገጠመው ሁኔታ ነው። የሱዳን ህዝብ በተደጋጋሚ እንዳልኩት ለዚህ ሀገር ትልቁ ለታይዋለ ህዝብ ነው። አሁንም በዚህ ሁኔታ ውስጥ ከፍተኛ ድጋፍ ያደረገ ህዝብ ነው። በኋላ መጣበታል። ነገር ግን ለሱዳንም የተወሰኑ ሰዎች ሄደው መከላከያ ማለት እኮ እኛ ነን፣ እኛ እንወጋህም፣ አሁን ነው ጊዜው መሬት የምትወስድበት መግባት ትችላለህ ብሎ የቆሰቆሱት ከኛ ነው። የሱዳን መንግስት ግን እኔ በኃይል ሳይሆን በህጋዊ መንገድ ነው ይገባኛል ምለውን ነገር መልሰው ብሎ መረጃውን ሰጥቶናል። እዚህ የሚያጋጩን አለበቃ ሲል እዛም ተወጣ። ሶማሌ ክልል ብትሄዱ ሲሚለርሊ ይሄኛው መንግስት ሞቃዲሾ ይደግፋል እንትና አይደግፍም እያሉ ሶማሌዎች ከኛ ጋር ለማባላት ሳውዝ ሱዳን ብትሄዱ ሰፊ ስራ ተሰርቷል። በሀገር ውስጥ ያበቃ ጉዳይ አይደለም። ኢትዮጵያ ዳ ሀገር ብትሆንም እንኳን በሉዓላዊነቷ ላይ አትደራደርም ያሉት ጠቅላይ ሚኒስትሩ በብድር በእርዳታ ኢትዮጵያን ማስፈራራት አይቻልም ብለዋል። ወዳጅ ሀገራትም ይህን ሊያውቁ እንደሚገባ አስምረውበታል። ለወዳጆቻችን ያለኝ መልእክት ዲፕሎማሲን እናቃለን። ኢትዮጵያ ማለት ዩኤን የመሰረተች ሀገር ናት። ኢትዮጵያ ማለት አፍሪካ ህብረት የመሰረተች ሀገር ናት። ዲፕሎማሲና መልቲላተራሊዝም አይነገራትም። በሰላም በድርድር የምንታወቅ ህዝቦች ነን። ሰላም አስከባሪ የሆነን ብዙ ያገለገልንን በኮሪያ በርካታ አፍሪካ ሀገራት ውስጥ ይሄ ይቀጥላል። ግን ለወዳጆቻችን መንገር የምፈልገው ነገር ወዳጅ መሆን ከፈለጋችሁ ከእኛ ጋር እኛንም ማወቅ አለባችሁ። እኛ ምንም ድሃ ብንሆን መንግስት በመሆን በጣም ብዙ ዓመታት አንዳንዶቻችሁ ሳትፈጠሩ መንግስት የነበረን ሀገር ነን። እንደ ሀገር ሳትቆሙ ሀገር የነበረን ሀገር ነን። ሀገርና መንግስት ግራ የሚገባን ህዝቦች አይደለንም። ይሄን እንድታቁን እንፈልጋለን። እንኳን ዛሬ የዛሬ 100 ዓመት የተሻለ ትጥቅ ያለው ኃይል ልግዛችሁ ብሎ አይ እኛ ሞታችንን እንመርጣለን እንጂ አንገዛም ብለን እኮ ብቸኛዋ ነጻ ሀገር ናት ኢትዮጵያ። ይሄንን ከረሳችሁ ማስታወስ ያስፈልጋል። ሶስተኛው በግል የተከበሩ አፈ ጉባኤ ክብራቸውም ሽልማታቸውም ውዳሴያቸውም የኢትዮጵያ ህልውና ነው። በመደለያ በኢትዮጵያ ህልውና የሚደራደር ኢትዮጵያዊ ማጠብቁ ስህተት ነው። እሱም ሰላም ወዳድ መሆናችን ለሰላም ምንተጋ መሆናችንን ተገንዝባችሁ የእኛን ነገር አውቃችሁ በትብብር መንፈስ እንስራ እንጂ ደህንነት አይደለም። የደህንነት ይመጣ ክብሩን አሳልፎ መስጠት የሚፈልግ ኢትዮጵያ የለም። እንግዲህ ይሄን ነገር ደግሞ እንዳትፈርዱብን የኛ ጥፋት አይደለም። አባቶቻችን በደም ውስጥ ያሳለፉብን አንችልም እንደሱ። ይህ ቡድን የፈጸመው የሰብአዊ መብት ጥሰትን የዘር ጭፍጨፋ እየታወቀ ዓለም አቀፉ ማህበረሰብ ከወንጀለኛው ቡድን ጋር ተደራደሩ ማለቱ አግባብነት የለውም ያሉት ጠቅላይ ሚኒስትሩ የማይካድራው የዘር ጭፍጨፋ ብቻ በጦር ወንጀለኝነት የሚያስከስስ መሆኑን ገልጸዋል። ይህ ኃይል ምን እያደረገ እንደመጣ ኢትዮጵያ ውስጥ ምን እየሰራ እንደመጣ የማይገነዘብ የዓለም መንግስት አለ ብዬ አልገምትም። ሁሉ ቢቀር ማይካድራን ያልሰማ ሰው የለም። ማይካድራን ሰምተን የሰሜን ህዝብ ምክትል አዛዥም ታፍኖ በሺ የሚቆጠር ታፍኖ ሬሳ ራቁቱን ተኝቶ በማያውቀው ዘሩ ተጠርቶ ማለት ነው። ሰዎች ራቁታቸውን ሄደው ተነጋገሩ። ከማን ጋር የምንነጋገረው? በሌላ ጎኑ ውጊያ ላይ ያለንም ስንደራደር ነበር ያሉት ጠቅላይ ሚኒስትሩ
ድርድሩ ሲደረግ የነበረው ከህጋዊው የትግራይ ክልል አስተዳደር ጋር ነው ብለዋል። ከወንጀለኛ ጋር የሚደረግ ምንም አይነት ድርድር የለም ብለዋል። በርግጥ የተከበረው ምክር ቤት እንዲገባው እንዲገነዘብ ፈልገው የኢትዮጵያ መንግስት ድርድር ሲያደርግ ነበር ውጊያ የተዋጋ ድርድር ያደርግም ይለውሸት ነው ድርድር ስናደርግ ነበር ባለፉት ሁለት ሶስት ሳምንታት ውጊያ ላይ ያለን ድርድር ነበር ያለም መንግስታትም እንዲያቆት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው ከህጋዊ የትግራይ አስተዳደር ጋር ከሱ ኮሚቴዎች ጋር ድርድር ነበር እንዴት ትግራይ የምናደርገው ዘመቻ የሚፈጸመው አንደኛ ህግ አስከብሩ ወንጀለኛ ያዙ ሁለተኛ ከተማ ውስጥ እንዳትዋጉ ህዝቦቻችን እንዳይጎዱብን ዜጎች እንዳይጎዱብን ሶስተኛ በያዛችሁበት አካባቢ በፍጥነት ክልሉን መገንባት ማቋቋም ስራ ስሩ ብሎ ዶክተር ነጋና ቲሙ ለመንግስት ተደራድሮ ሚሽን ሰጥቶን እቅዳችን ያወጣ ነው በዚህ ድርድር ላይ ነው ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው አሁን ቀጣይ ስራ የሚሆነው የትግራይ ክልልን መልሶ መገንባትና ወንጀለኞችን ያደኑ ወደ ፍርድ ማቅረብ መሆኑንም ጠቅላይ ሚኒስትሩ በዛሬው የምክር ቤት ውሏቸው ገልጸዋል።